ኢኩዊቫለንት ኢኩዌሽንስ ማለት አንድ አይነት መልስ ወይም ሶሉሽን ሴት ያላቸው ኢኩዌሽንዎች ማለት ነው። ምን ማለት ነው ሶሉሽን ሴት? ያው መልስ ማለት ነው። መልሱ ደግሞ ያው የx ዋጋ ወይም xም ሆነ ማንኛውም የማንኛውም ቫሪያብል ዋጋ ተሰርቶ ተቃሎ ሲምፕሊፊኬሽን ተደርጎበት ያንን ሁሉ እስከዛሬ ስንሰራ የነበረው ሁሉ ተሰርቶ የx ዋጋን ስናገኝ የአንድ ኢኩዌሽን የx ዋጋ እና የሌላ ኢኩዌሽን የx ዋጋ አንድ አይነት ሲሆኑ ኢኩዊቫለንት ኢኩዌሽንስ እንላቸዋለን። እንደገና ደግሞ አለው የሁለት የተለያዩ ኢኩዌሽንዎች ሶሉሽን ሴት ወይም ደግሞ መልሳቸው የቫሪያብሉ ዋጋ የኤክስ ይሆን የኤክስ ዋጋ እንበለው እንግዲህ ብዙ ጊዜ የምንጠቀምበት ቫሪያብል አንድ እጂ ኤክስ የምትባለው አስለሆነች እና መልሱ አንድ አይነት ሲሆን ኢኩዊቫለንት ኢኩዌሽን እንላቸዋለን። አሁን ምሳሌ እኔ እና ምንድነው ጥያቄው ሚለን ይሄ ኢኩዌሽን አያችሁ ይሄ በቀይ የተጻፈው ረዥም ኢኩዌሽን ይሄ ኢኩዌሽን እና ይቺ ኢኩዌሽን በሰማያዊ የተጻፈችው ኢኩዊቫለንት ኢኩዌሽን መሆናቸውን አሳዩ ነው የሚለን። ምን ማለት ነው? ይሄ የቀዩ ኢኩዌሽን የኤክስ ዋጋ እና ይቺ የሰማያዊ ኢኩዌሽን የኤክስ ዋጋ አንድ አይነት መሆናቸውን ወይም እኩል መሆናቸውን አሳዩ እንደማለት ነው። በቃ ይሄ ነው ጥያቄው። ስለዚህ ይሄንን ለማግኘት የኤክስን ዋጋ ለቀዩም ለሰማያዊም አግኝተን ኢኩዊቫለንት ከሆኑ ኤክሱ የኤክሶቹ ዋጋ አንድ አይነት ናቸው። ኢኩዊቫለንት ካልሆኑ ደግሞ አይደሉም ማለት ነው። በቃ ይሄው ነው። ስለዚህ አሁን ወደ ስራችን እንምጣ። በመጀመሪያ ይሄ ረጅም ስለሆነ ቀዩ ኢኩዌሽን ከሱ እንጀምር። በመጀመሪያ በግራ በኩል እንጀምር። በግራ በኩል እንደምታዩት ትልልቅ ቅንፎች አሉ። ስለዚህ በመጀመሪያ ትልልቅ ቅንፉን ውስጥ ያለውን ከመስራታችን በፊት ትንሹን ቅንፍ ውስጥ ያለውን እንስራ። አሁን ስናየው x ሲቀነስ 3 ይለናል። x ሲቀነስ 3 እዚህ ጋር ምንም ልናቃልለው አንችልም። x ላይ 3 መቀነስ ከ x ላይ 3 መቀነስ አንችልም ምክንያቱም ላይክ ተርሞች አይደሉም። ስለዚህ ይሄንን ቅንፍ ዝም ብለን ብናነሳውስ ምንም ለውጥ አያመጣም። ግን ከማንሳታችን በፊት እቺኛዋ ኔጌቲቭ አለች አይደል? እዚህ ጋር ሲቀነስ መትለዋለች እና በዲስትሪቢዩቲቭ ፕሮፐርቲ ወይም ደግሞ በማከፋፈል ብያቸዋለሁ አይደል? ወይም ማሰራጨት እቺት መሰራጨት አለባት። ስለዚህ እሷን እናሰራጭና ይሄንን ቅንፍ እናስወግደው። ስለዚህ ሁለት ጊዜ 9 ሲቀነስ ይሄ እዚ ውስጥ ይገባል አይደለ? ኔጌቲቭ x ይሆናል ሲቀነስ x ማለት ነው። እቺ ኔጌቲቭ እቺ ኔጌቲቭ 1 እንደማለት ናት። ኔጌቲቭ 1 ሲባዛ በኔጌቲቭ 3 ፖዚቲቭ 3 ይሆናል። ስለዚህ ሲደመር 3 እንልና እቺ 4x አትለወጥም። ከዛ ትልቁ ቅንፍ ይዘጋል። አሁን የግራውን ብቻ እየሰራሁ ነው። ከዛስ ከዛ ወይም የቀኙንም ለስራ ምንም ለውጥ የለውም። ከዛ 4x ከዛ አሁን እንደገና እቺኛውን ቅንፍ ለማስወገድ ሲባል እቺ ኔጌቲቭ 5 በዲስትሪቢዩቲቭ ፕሮፐርቲ ወይም ማሰራጨት አለብኝ። እቺን ኔጌቲቭ 5 ጊዜ x እና ኔጌቲቭ 5 ጊዜ ፖዚቲቭ 2 ማድረግ አለብኝ። ኔጌቲቭ 5 ጊዜ x ስንት ነው? ኔጌቲቭ 5x ከዛ ኔጌቲቭ 5 ጊዜ 2 ወይም ፖዚቲቭ 2 ኔጌቲቭ 10 ይሆናል ማለት ነው። ከዛ ሲቀነስ 8 እሱ አትለወጥ። አሁን ትልቁ ቅንፍ ውስጥ ያሉትን ልስራ። ትልቁ ቅንፍ ውስጥ ያሉትን ብሰራ ያው ላይክ ተርሞቹን አንድ ላይ ማድረግ ይጠበቅብኛል። ኔጌቲቭ x እና 4x ላይክ ተርሞች ናቸው። ኔጌቲቭ x ማለት ያው ማይነስ x ማለት ነው። 4x ላይ ከ4x ላይ 1x ስቀነስ 4x ማይነስ 1x እንደማለት ነው። ስንት ይሆናል? 3x አይደለ? ስለዚህ እዚች ጋር 3x ልጻፍ። እነዚህን አስወግጃለሁ ላጥፋቸው። ከዛ 9 ሲደመር 3 ነው የቀረን። እነዚህም ላይክ ተርሞች ናቸው። 9 ሲደመር 3 ስንት ነው? 12። ስለዚህ እዚህ ጋር 12 ብዬ ትልቁን ቅንፍ ልዝጋው። በቀኝ በኩል ወይም ራይት ሃንድ ሳይድ ላይም
ላይክ ተርሞቹን አንድ ላይ ማድረግ ነው የሚጠበቅብኝ። አንድ ላይ ናቸው እዚህ ጋር 4x ሲቀነስ 5x ያው 4 ሲቀነስ 5 እንደማለት ነው። 4 ሲቀነስ 5 ኔጌቲቭ 1 ነው። ኔጌቲቭ x ማለት ነው። ኔጌቲቭ 1x ማለት አይጠበቅብኝም። ዝም ብዬ ኔጌቲቭ x ስል ኔጌቲቭ 1 ጊዜ x እንደማለት ነው። ከዛ እነማን ቀሩኝ? ኔጌቲቭ 10 ሲቀነስ 8 ይሄ ማለት ያው 10 ሲደመር 8 አድርጌ ኔጌቲቭን ቁጭ ማድረግ ነው። ስለዚህ ኔጌቲቭ 18 ይሆናል ማለት ነው። በጣም ጥሩ። አሁን በግራ በኩል ያለኝን ላቃለል። 2 ይሄኛው እቺ 2 በዲስትሪቢዩቲቭ ፕሮፐርቲ እዚህ ጋር መሰራጨት አለባት። እዚህ ጋር በዚህ ማባዛት አለብን። ስለዚህ 2 ጊዜ 3x 6x ይሆናል። 2 ጊዜ 12 24 ይሆናል። ስለዚህ ሲደመር 24 በቀኝ በኩል ደግሞ ኔጌቲቭ x ሲቀነስ 18 የሚለው ምንም አይቀለልም ማለት ነው። አሁን xዎችን ለመሰብሰብ ልሞክር። xዎችን ለመሰብሰብ ምንድነው ማደርገው? በቀኝ በኩል ማለት በግራ በኩል ለማድረግ ስፈልግ በቀኝ በኩል ያለው x እንዲወገድ እዚህ ጋር ኔጌቲቭ x ነው የሚለው ወይም ሲቀነስ x። ስለዚህ ሲደመር 1x እዚህ ጋር ኔጌቲቭ 1 ጊዜ x የሚለውን ሲደመር 1 ጊዜ x ባደርገው ወይም ሲደመር x ባደርገው ይሄ ይጣፋል እና በቀኝ በኩል x ትወጣለች ማለት ነው። ግን ራይት ሃንድ ሳይድ ላይ ወይም በቀኝ በኩል የተደረገው ሁሉ ሌፍት ሃንድ ሳይድ ላይም ወይም በግራ በኩል መደረግ ስላለበት እዚህ ጋር ሲደመር x አደርጋለሁ ማለት ነው። ስለዚህ በግራ በኩል ማለት በግራ በኩል 7x ይመጣል አይደለ? ሲደመር 24 እኩል ይሆናል ይልና ይሄኛው ይጣፋል ወደ 0 ነው የሚቀየረው። እዚች ጋር ኔጌቲቭ 18 እንዳለች ትቀመጣለች ማለት ነው። አሁን ይሄ በደንብ የተቃለለ ነው። ስለዚህ xን ለብቻዋ የxን ዋጋ ማግኘት ስላለብን xን ለብቻዋ ለማድረግ ይቺ 24 መወገድ አለባት። ስለዚህ በግራም በቀኝም 24ን እንቀንስ 24ን እንቀንስ 20 በሌላ ቀለም ላድርገው በቀይ ባደርገውስ 24ን ልቀንስ 24ን ልቀንስ 24 እነዚህ ጣፋሉ ወደ 0 ከዛ ምን ይቀረኛል? ምን ይቀረኛል? 7x ይቀረኛል። ከዛ ኔጌቲቭ 18 ሲቀነስ 24 ማለት ያው 18 ሲደመር 24 አድርጌ ኔጌቲቭን ቁጭ ማድረግ እችላለሁ። እሱም ኔጌቲቭ 42 ነው። ከዛ የxን ዋጋ ለማግኘት ለብቻዋ ለማግኘት እዚህ ጋር በ7 ማካፈል አለብኝ። ለምን? 7 ሲካፈል 7 1 ይሆንና x ለብቻዋን ትቀራለች ማለት ነው። አንድ ጊዜ x x ስለሆነ ስለዚህ ሲካፈል ለ7 በግራ በኩል በቀኝ በኩልም ሲካፈል ለ7 x እኩል ይሆናል ኔጌቲቭ 6 ማለትም ኔጌቲቭ 42 ሲካፈል ለ7 42 ሲካፈል ለ7 6 ነው። ኔጌቲቭ 1 አንረሳም። ስለዚህ ኔጌቲቭ 6 ይሆናል ማለት ነው። ስለዚህ የመጀመሪያው ኢኩዌሽን ይሄ ነው የx ዋጋ ማለት ነው። የሁለተኛው ኢኩዌሽንስ? ሁለተኛው ኢኩዌሽን ማለት ይሄኛው ነው። ይሄኛው ቀላል ነው። የx ዋጋ ስንት ነው ነው የሚለን። የx ዋጋ ስንት ነው? x እንደዚህ ነው አይደል? የመጀመሪያው ኢኩዌሽን xን ለብቻዋ ለማድረግ እዚህ ጋር በ2 ስለተካፈለች x ለ2 ስለተካፈለች በ2 እናባዛት። ምክንያቱም ይሄን በግራ በኩል ያለውን በ2 ብናባዛው 2 እና 2 ይጣፋሉ። ስለዚህ በግራ በኩል በ2 እናባዛ በቀኝ በኩልም በ2 እናባዛ። ስለዚህ 2 ሲካፈል ለ2 ይሆንና x ለብቻዋ ተቀራለች። ለምን? 2 ሲካፈል ለ2 1 ነው። 1 ጊዜ x x ነው። -3 ሲባዛ በ2 -6 ነው። -6 ስለዚህ የመጀመሪያው ኢኩዌሽን ሶሉሽኑ ወይም መልሱ -6 ነው ወይም የx ዋጋ -6 ነው። የxም የሁለተኛው ኢኩዌሽንም የx ዋጋ -6 ነው። ስለዚህ እነዚህ በፊት የተሰጡን ኢኩዌሽኖች እነዚህ ይቀርታ እነዚህ ማለት ነው። ይሄ ቀዩና ይሄ ሰማያዊው
ኢኩዊቫለንት ኢኩዌሽንስ ናቸው ማለት ነው። ኢኩዊቫለንት ይቅርታ ኢኩዊቫለንት የምትለዋን እኮ ለማግኘት ነው እንደዚህ የምሰቃየው። ኢኩዊቫለንት ኢኩዌሽንስ ናቸው ማለት ነው ይሄና ይሄ፣ ምክንያቱም መልሳቸው አንድ አይነት ስለሆነ።